ቀጣይ ስጥልን አድማጮች ይህ የዋዜማ ለቸኩለ ዕለታዊ ዜና ነው ዕለታ ሐሙስ ታህሳ 6 215 ዓ ም ከዜናዎቹ ጋር ሰላም ተሾመ ነኝ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን የኢትዮጵያ መንግስትና ህወሀት የደረሱበት የግጭት ማቆም ስምምነት አተግባበር ላይ አዎንታዊ እርምጃዎች መታየታቸውን እንደሚያደንቁ አዲስ ባወጡት መግለጫ ገልጸዋል መንግስት ለትግራይ የሰብአዊ እርዳታ ተደራሽነትን ማሻሻል ና መሰረታዊ አገልግሎቶችን ማስቀጠል መጀመሩን ብሊንከን አወድሰዋል ብሊንከን አያይዘውም ኢትዮጵያ ዓለም አቀፍ የሰብአዊ መብት ጥሰት መርማሪዎች ግጭት ወደ ነበረባቸው አካባቢዎች እንዲገቡ እንድትፈቅድ ጠይቀዋል ብሊንከን ከጠቅላይ ሚኒስትር አብይ ጋር በዋሽንግተን ውይይታቸው የኤርትራ ወታደሮች ከኢትዮጵያ የመውጣት አስፈላጊነት ላይ ጭምር እንደተወያዩ በመግለጫው ላይ ተጠቅሷል የውጭ ጉዳይ ሚኒስቴር ቃል አቀባይ መለስ አለም ጠቅላይ ሚኒስትር አብይ በዋሽንግተን ከተለያዩ አካላት ጋር ያደረጓቸውን ውይይቶች ኢትዮጵያ ከአሜሪካ ጋር ያላትን ግንኙነትና ከዓለም አቀፍ ተቋማት ጋር ያላትን ትብብር ለማደስ እድል የሚፈጥር ነው ሲሉ መናገራቸውን ሚኒስትሩ ገልጿል መለስ ዛሬ በሰጡት ጋዜጣዊ መግለጫ የዋሽንግተኑ የአሜሪካና አፍሪካ መሪዎች ጉባኤ ኢትዮጵያ ባለም አቀፍ መድረኮች ሚንዋን መጫወት መጀመሯን ያሳያል ብለዋል አብይ ከአሜሪካ ውጭ ጉዳይ ሚኒስቴር ብሊንከን ከፕሬዚዳንቱ የብሔራዊ ደህንነት አማካሪ ሳሊቫን ከአሜሪካ የዓለም አቀፍ ንግድ ተወካይ ካትሪን ታይን ና ከዓለም ባንክና የዓለም ገንዘብ ድርጅት ዋና ዳይሬክተሮች ጋር ኢትዮጵያን በተመለከቱ ጉዳዮች ላይ መወያየታቸውን ትናንትና ገልጸዋል የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የኤርትራ ወታደሮች ትግራይ ውስጥ አንድ አጎቴን እንደገደሉ ባለፈው ቅዳሜ ተረድቻለው ብለዋል ዶክተር ቴድሮስ አጎቴ ተገደሉ ባሉበት መንደር የኤርትራ ወታደሮች ሌሎች ከ 5 በላይ ነዋሪዎችን ገድለዋል ሲሉ ትናንትና በሰጡት መግለጫ ላይ ተናግረዋል ዶክተር ቴድሮስ ግድያው ተፈጸመባት ያሏትን መንደር ስም ተገደሉ ያሏቸውን አጎታቸውን ስምና ግድያው ተፈጸመ ያሉበትን ጊዜ ግን በመግለጫው አልጠቀሱም ይህ ዜና እስከተጠናቀረበት ሰዓት ድረስ የኤርትራ መንግስት በዶክተር ቴድሮስ ክስ ላይ የሰጠው ይፋዊ አስተያየት የለም የኢትዮጵያ ኤሌክትሪክ አገልግሎት በትግራይ ክልል ከውቅሮና አዲግራት የኃይል ማከፋፊያ ጣባይ ኃይል የሚገኙትን ውቅሮ አዲግራት አጽቢ ሀውዜን ፍረዌኒ ብዘትና እንጥጮ ከተማዎች ኤሌክትሪክ ማግኘታቸውን ገልጿል ከአላማጣ የኃይል ማከፋፈያ ጣቢያ ኃይል የሚያገኙት አላማጣና ማይጫው ጭምር ኃይል እንዳገኙ አገልግሎቱ አስታውቋል በእከር አድባይ ና አዲጎሹ ከተማዎችም በተመሳሳይ ኃይል አግኝተዋል ተብሏል ከሽሬ የኃይል ጣቢያ ደግሞ ሽሬ ሰለክላካ እንዳአባጉና አባጉና ከተማዎች ኃይል ሲያገኙ ለአድዋና አክሱም ከተማዎች ግን ገና የመስመር ጥገና እየተከናወን እንደሆነ አገልግሎቱ ገልጿል የከፍተኛው ፍርድ ቤት ልደታ ምድብ ችሎት ዛሬ በኢትዮ ንቃት የዩትዩብ ጣቢያ ባለቤት መስከረም አበራ ላይ ለፖሊስ የ14 ቀን የምርመራ ጊዜ መፍቀዱን የአገር ውስጥ ዜና ምንጮች ዘግበዋል ፌዴራል ፖሊስ መስከረምን በሽብር ወንጀል ድርጊት እንደጠረጠራት ለችሎቱ ማስረዳቱንና የሰውና የሰነድ ማስረጃ ለማጠናከር 14 ቀናት ይሰጠኝ በማለት መጠየቁን ዘገባዎቹ ጠቅሰዋል ችሎቱም የምርመራ ቀናቱን ለምርማሪ ፖሊስ የፈቀደው ፖሊስ የሰው ምስክሮቹን እንዲያሰባስብ መሆኑን በአጽኖት አሳስቧል ተብሏል ፌዴራል ፖሊስ መስከረምን አዲስ አበባ ውስጥ በቁጥጥር ስር የዋላት ማክሰኞለት ነበር የሱዳን ለዋላዊ ምክር ቤት ሊቀመንበር ጄኔራል አብዱልፈታ አልብሩሃን በአገሪቱ ለዘመናት ነባር ሆነው የዘለቁ መሰረታዊ አላባዎችን የማይቀበል ውም የፖለቲካ ስምምነት በሱዳን ጦር ሰራዊት ዘንድ ተቀባይነት የሌለው በማለት መናገራቸውን የውጭ ዜና ምንጮች ዘግበዋል ጄኔራል ቡርሃን የሱዳን ነባር መገለጫ አላባዎች ያሏቸው ምን እንደሆኑ ግን አላብራሩም ተብሏል ቡርሃን ይህንን የተናገሩት ጦር ኃይሉ ና በርካታ ተቃዋሚ ሲቪል የፖለቲካ ኃይሎች ለሲቪል የሽግግር መንግስት መሰረት ይጥላል የተባለለትን ህገ መንግስታዊ ሰነድ በፈረሙ ማግስት ነው ንግድ ባንክ ዛሬ የ1 ዶላር መግዣ ዋጋ 53 ብር ከ18 ነጥብ 95 ሳንቲም ና መሸጫ ዋጋ 54 ብር 2533 25 ሳንቲም ሆኖ እንደዋለ በድረገጹ ገልጿል የአንድ የእንግሊዝ ፓውንድ መግዣ ዋጋ ደግሞ 62 ብር ከ95.66 ሳንቲም መሸጫው ደግሞ 64 ብር ከ 2157 ሳንቲም ሆኗል በተመሳሳይ 1 ዩሮ በ56 ብር ከ7 53 ሳንቲም ተገዝቶ በ57 ብር ከ8394 ሳንቲም ሲሸጡሏል አድማጮች የዋዜማ የዕለቱ የቸኮለ መረጃዎች እነዚህን ይመስላሉ መረጃዎቻችንን በፌስቡክ ታገኛላችሁ መልካም ጊዜ